የክሪፕቶ ከረንሲ ዋጋ በጣም እየጨመረ ነው። ላይክ ቢትኮይን የዛሬ 10 አመት ላይክ 2012 ላይ $5 ነበረ። በአሁን ሰዓት እንደውም ባለፈው 3 ሚሊዮን ብር ገብቶ ነበር። አሁን 2 ሚሊዮን ብር ነው። አስቡት። በዛን ጊዜ አንድ ቢትኮይን ቢኖራችሁ ኖሮ ላይክ $1 አውጥታችሁ እንኳን 0.2 ቢትኮይን ብትገዙ ኖሮ በአሁን ሰዓት ስንት ቢትኮይን እንደሚኖራችሁ አንዴ። ስለዚህ በዛን ጊዜ 0.2 ቢኖረን አሁን 2 ሚሊዮን ብር ገብቷል ብለን በ2 ሚሊዮን እንኳን ብናስበው 2 3 4 5 6 ብናስበው 400,000 ብር ይኖረን ነበር። አስባችኋል? በዛን ጊዜ 0.2 ቢትኮይን ቢኖራችሁ አሁን 400,000 ብር። ስለዚህ አሁን በዚህ መሰረት ቢትኮይንን አሁን ንግዛ ብንል ላይክ አንድ ቢትኮይን እንኳን 2 ሚሊዮን ብር የምናወጣበት ዋጋ አይኖርም። ስለዚህ ረከስ ያለ ክሪፕቶ ከረንሲ ላስተዋውቃችሁ። ይሄም ትሮን ይባላል ወይ ደግሞ TRX ይባላል። ስለዚህ ይሄ ቢትኮይን ምንድነው በአሁን ሰዓት 4 ብር ነው። ስለዚህ በዛሬው ቪዲዮአችን እንዴት TRX ማግኘት እንደምንችል እንዴት ዋሌት ሴትአፕ ማድረግ እንደምንችል እንዲሁም ደግሞ ይሄን ዊዝድራው ፕሩፍ አሳያችኋለሁ ማለት ላይቭ። እንዲሁም ደግሞ አንዳንድ ጊቫዌዎች ይኖርናል፣ አንዳንድ TRXዎች እሰጣችኋለሁ። አስቡት በአሁን ሰዓት እንደነገርኳችሁ TRX 4 ብር ነው። የዛሬ 10 አመት ደግሞ አስቡት ሜቢ ሚሊዮነር ኦር ቢሊዮነር ልንሆን እንችላለን። ማን ያውቃል? ሰላም፣ ይህ ገዝቴክ ነው። ስለዚህ በዛሬ ቪዲዮአችን ላይ ገንዘቡን የሚከፍለን በክሪፕቶ ከረንሲ ነው። ስለዚህ ክሪፕቶ ከረንሲ ከሆነ ደግሞ ግዴታ ክሪፕቶ ከረንሲያችን ሰራነውን ክሪፕቶ ከረንሲ እናስቀምጥበት ዋሌት ያስፈልገናል። ስለዚህ እሱን ዋሌት ክሬት ለማድረግ ፕሌይ ስቶር ላይ እንገባለን። ስለዚህ እኔ ፕሌይ ስቶር ላይ ገባለሁ። ከዛ ፕሌይ ስቶር ላይ ከገባችሁ በኋላ ዛሬ የምንሰራው በTRX ነው የሚከፍለን። TRX ኦር ትሮን የሚባል ማለት ነው። ስለዚህ TRXን ሰፖርት የሚያደርግ ዋሌት እንፈልጋለን። ለምሳሌ ኮይን ቤዝ አሁን TRXን ሰፖርት አያደርግም፣ ግን ዛሬ እየተጠቀምን የምናየው ዋሌት ትረስት ዋሌት ይባላል። TRXን ሰፖርት ያደርጋል። ስለዚህ ትገቡና ትረስት ዋሌት ብላችሁ ሰርች ማድረግ ነው። ከዛ መጀመሪያ ላይ ይመጣል ይሄኛው ክሪፕቶ ኤንድ ቢትኮይን ዋሌት የሚለው ማለት ነው። ኢንስታል የሚለው በተን አለ። ኢንስታል በለት እኔ ስለጫንኩት ኦፕን እለዋለሁ ማለት ነው። ከዛን ትረስት ይከፍታል። ከዛን ይሄን ይመስላል የመጀመሪያ ላይ ያለው ሴትአፕ ማለት ነው። ስለዚህ እዚህ ጋር ክሬት ኒው ዋሌት ትሉታላችሁ። ከዛን አይ አንደርስታንድ ትሉና እዚህ ጋር ቲክ አድርጋችሁ ኮንቲኒው ትሉታላችሁ። ከዛን እዚህ ጋር ይሄ ሪከቨሪ ፍሬዛችሁ ነው። ስለዚህ ግዴታ ይሄን ነገር ማወቅ አለባችሁ። ስለዚህ ይሄን ነገር በወረቀት ወይ በስልካችሁ በሌላ ስልክ ፎቶ አንሱትና ቀጣይ ስቴፕ ላይ ስለሚጠይቀን ይሄንን መያዝ አለባችሁ። ወይ ኮፒ ማድረግ ትችላላችሁ። ስልካችሁ ኮፒ የሚለውን ተነክቷላችሁ ማለት ነው። ከዛ በኋላ ሌላ ቦታ ላይ ፔስት ባሉት፣ ግን አሁን ግዴታ ኮፒ ፔስት ስለማይሰራ ይሄን ነገር በወረቀት ላይ ወይ ደግሞ በሌላ ስልክ ያዙት። ከዛን ከያዛችሁት በኋላ ኮንቲኒው በሉት። ከዛን እዚህ ጋር ቅደም ተከተል መሰረት ታስይዙታላችሁ። ቅድም ካያችሁት አንድ ቁጥር ላይ ሮክ ነው፣ ሁለት ቁጥር ላይ ይሄኛው ነው ያለው። ሶ በዚህ ቅደም ተከተል እዚህ ጋርም ጽፉታላችሁ ማለት ነው። ስለዚህ እንጻፈው። ከዛን በትክክል ስታስገቡለት ዌል ደን ይላችኋል። ከዛን ደን የሚለውን ከሰበት እንትነኩታላችሁ። ሶ ደን እንነካዋለን። ከዛን ዋሌታችንን ክሬት ያደርግልናል ማለት ነው። ከዛን እዚህ ጋር እንደምታዩት your wallet is successfully created ይላል። ደን በሉት። ከዛ በኋላ ይሄ እንደምታዩት ዋሌታችን ክሬት ሆኗል ማለት ነው። በአሁኑ ሰዓት ያለን 0 ብር ከ00 ሳንቲም ነው። ከዛን እዚህ ጋር ሌሎች አሉ ቢትኮይኖች ማለት ነው። እዚህ ጋር ቶርን TRX አክሴፕት ሰፖርትድ መሆኑን ቼክ ለማድረግ እዚህ ጋር ገብታችሁ ትሮን ብላችሁ ሰርች ማድረግ። እንደምታዩት ትሮን አለ። ከዛን እዚህ ጋር ቺን ኦን አድርጓት። አሁን በትሮን አካውንታችሁ ላይ ገብቷል ማለት ነው። ስለዚህ እንደምታዩት አሁን ትሮን 0 ትሮን ያላችሁ ምንም የላችሁም ብር ይላችኋል። ከዛን ይሄንን ዋሌታችሁን ሴትአፕ ካደረጋችሁ በኋላ ከዚህ ውጡ። ከዛ በመቀጠል እንግዲህ የዛሬውን ቪዲዮ ብር የምንሰራበት ቪዲዮ ወይ ደግሞ የዚህ ቪዲዮ ስፖንሰር የሆነውን ኒው ዌልዝን አፕሊኬሽን እንጠቀማለን ማለት ነው። አፕሊኬሽኑን ፕሌይ ስቶር ላይ አታገኙትም፣ ግን እዚህ ቪዲዮ ዲስክሪፕሽን ላይ ታገኛላችሁ። ከዛም በዛ ቪዲዮ ዲስክሪፕሽን ግቡና ዳውንሎድ ማድረግ ትችላላችሁ ማለት ነው። አፕሊኬሽኑ ስክሪን ላይ እንደምታዩት አይነት አይካን ያለው አፕሊኬሽኑን በሊንኩ ደግሞ ቴሌግራም ላይ አፕሎድ ስለሚደረግ በዛ ማግኘት ትችላላችሁ። ከዛና አፕሊኬሽኑን ትከፍቱታላችሁ። አፕሊኬሽኑ ላይክ እንደ ዌብ አፕ ነገር ነው። ዌብሳይቱን ነው ስልክ ላይ ያስገቡት። ዌብሳይትም ሊንክ አላቸው። ከዛን ይሄ ኒው ዌልዝ አፕ ሲከፍተን ይመስላል። ስለዚህ እዚህ ጋር ሳይን አፕ የምትለውን ተነክታላችሁ። ከታች እሷን እንነካዋለን። ከዛ እንደዚህ ያመጣላችኋል ማለት ነው። ስለዚህ እዚህ ጋር ኢንፎርሜሽኖችን መሙላት ነው። ስልክ ቁጥራችሁን ትሞላላችሁ እዚህ ጋር። ስለዚህ ስልክ ቁጥሬን አስገባለሁ 251። ከዛ ሎጊን ፓስወርድ አስገባለሁ። እናንተ ደስ ያላችሁን ፓስወርድ አስገቡ። ከዛ እዚህ ጋር ኢንቪቴሽን ኮድ የሚል አለ። ኢንቪቴሽን ኮድ ላይ እኔ የምሰጣችሁን ኮድ ታስገባላችሁ 53359 ስክሪን ለምታዩትን ኮድ ምሩት። ከዛ አታች ሚለው ላይ እዚህ እቺ ጋር ያለችውን ቁጥር ነው የምትጽፉት ማለት ነው። በደንብ ይሆነ ለመፈተን ይሞክራል። 4683 መሰለኝ ነው የሚለው 4683 ብዬ ጽፋለሁ። ከዛ በኋላ እዚህ ጋር ሳይን አፕ የምትለው መንካት ነው ማለት ነው።
ከዛን ትክክል ከሆናችሁ ሬጅስትሬሽን ሰክሰስ ይላችኋል። ከዛን yes ትሉታላችሁ ማለት ነው። ከዛን እዚህ ጋር አሁን የቀድሞ ያስገባችሁትን እዛ ጋር ያስገባችሁትን ስልክ ቁጥርና ፓስወርዳችሁን እንድትጽፉ ይጠይቃችኋል። ስለዚህ እኛ እንጽፍለታለን +251 ፓስወርዳችሁን ታስገባላችሁ። ከዛን ሎጊን የምትለውን መንካት ነው። ከዛን ሎጊን ሰክሰስ ይላችኋል። አሁንም ሎጊን ሰክሰስ ካላችሁ ነው በትክክል አድርጋችሁታል ማለት። ስለዚህ yes ትሉታላችሁ። አይበለዚያ ግን የሆነ ፓስወርድ or something ተሳስታችኋል። ስለዚህ እንደገና መሞከር ነው። ከዛ እንደዚህ ሲከፍቱት እንደዚህ አናውንስመንት ይላችኋል ማለት ነው። እዚህ ጋር እንግዲህ ይሄ ኒውስ ፓርት ነው። ምንድነው ይሄ? ስለዚህ አፕ ኢንፎርሜሽን ይሰጣችኋል። እንደዚህ አይነት አፖችን ስትጠቀሙ ብር መስሪያዎችን ስትጠቀሙ በደንብ ስለነሱ ዲቴል ማወቅ አለባችሁ። ስለዚህ ይሄ አፕ ምንድነው እንግዲህ ኢንተርፌሱ ይሄን ይመስላል። የምታገኙት ብር የምታገኙት በምንድነው በኢንቨስት በማድረግ እንዲሁም ደግሞ ሪፈራላችሁን በመላክ ነው። እዚህ ጋር እንደምታዩት አሁን ይሄ የኔ አካውንት ነው። ከዚህ በዚያ በኔ አካውንት በቅድሙ ለምሳሌ ኖርማል አፑ ዝም ብላችሁ ስከፍቱ 600 TRX ይሰጣችኋል። እንደምታዩት 600 TRX አለኝ እዚህ ጋር። ግን ይሄን 600 TRX ለማግኘት ሪቻርጅ ማለት ኦር ደግሞ አክቲቬት ማድረግ አለባችሁ አካውንታችሁን አክቲቬት ለማድረግ ደግሞ 2 TRX በ2 TRX አክቲቬት ማድረግ ትችላላችሁ። ሚኒመም 2 TRX ጀምራችሁ ማለት ነው። ሞር ስለዚህ ለማወቅ እዚህ ጋር ኒውስ ምትላለች። ስለዚህ እሷን ትነካታላችሁ እዚህ ጋር ትንሽ ጠብቁ። ትንሽ በተኖችን ተነኳቸው ቶሎ እንትን አይልም አይከፍቱም። ከዛ እዚህ ጋር ኒው ዌልዝ አናውንስመንት የሚላል እሱን ንኩት። ከዛ እንግዲህ ቅድም እዛ ጋር ያያችሁትን ኢንፎርሜሽኖች እዚህ ጋር በዲቴል በደንብ ያብራራላችኋል ማለት ነው። አፑ እንዴት ነው የሚሰራው? በሁለት አይነት ሜተድ አለ። በእኔ ሪፈራል ሊንክ አሁን ስሰጣችሁ ከዛ ሪፈራል ሊንክ ተጠቅማችሁ እናንተ ሎጊን ስታደርጉ ለእኔ ከእናንተ ላይ 10% ያስብልኛል ማለት ነው። ከእናንተ ላይ አይቀንስባችሁም፣ ግን ለእኔ ያስብልኛል። እናንተም በእናንተ አካውንት ነው ሌላ ሰው ፈርስት ታደርጉ 5% ያስብላችኋል ከዛ ሰው ላይ ማለት ነው። ከዛ እንደዛው ከሌላ ሶስተኛ ሰው ላይም እንደዚህ ሌላ 3% ያስብላችሁ ማለት ነው። ስለዚህ 10 5 እና 3% 18% ታስብላችሁና ወደዚህ ወደ TRX አካውንታችሁ ወደዚህ ወደ ኒው ዌልዝ አካውንታችሁ ጀመርላችሁ ማለት ነው። ምን ጊዜም ያ ሰው ሪቻርጅ ወር ደግሞ አክቲቬት ባደረገ ቁጥር ማለት ነው። ስለዚህ እንደዚህ ነው የሚሰራው ሜተዱ። ሜተዱ ደግሞ እንዴት ነው? እናንተ ሪቻርጅ በማድረግ ነው። ኖርማሊ ከዚህ ከ600 TRXአችሁ ላይ ሪቻርጅ ባደረጋችሁበት መጠን ነው የሚጨምርላችሁ። ለምሳሌ ከ1 TRX እስከ 1999 TRX ድረስ እንትን የምታደርጉ ከሆነ ሪቻርጅ የምታደርጉ ከሆነ በቀን 2.5 ዊዝድሮ ማድረግ ትችላላችሁ ኤቭሪ ዴይ ማለት ነው። አስቡት የ600 2.5 ሳይሆን ሪቻርጅ ያደረጋችሁትን 2.5 ሪቻርጅ እንዴት የምናደርገውን በኋላ አሳያችኋለሁ። እንዲሁም ደግሞ ከ2000 እስከ 19999 TRX ደግሞ ኢንቨስትመንት ሪቻርጅ የምታደርጉ ከሆነ ደግሞ በቀን 3% ሪቻርጅ ማድረግ ትችላላችሁ ማለት ልክ እንደዚህ ነው። ሌሎችም ሪቻርጅ የምታደርጉበት መጠን የሚጨምረው በዚህ መሰረት ነው። ስለዚህ ቅድም እንዳልኳችሁ ከኤስ ጋብዙት 10% ያስብላችኋል። ከሲ ደግሞ በእናንተ ከገባ በኤ ጋብዞት በሲ ከቢ ከገባ ደግሞ 5% ሲ እንደዚህ ያስብላችኋል ማለት ነው። ሞር ዲቴል አለው። አስቡት እናንተ ይሄንን ለ10 ሰው ብትሰጡት ደግሞ እያንዳንዱ 10% ከ10 ሰው ላይ ቢታስብላችሁ ይሄን ያህል TRX ታገኛላችሁ ማለት ነው። በጣም ፕሮፊታብል የሆነ ነው። ግን በየቀኑ ውዴታ እየገባችሁ መንካት አለባችሁ ማለት ነው። እንዲሁም ኤኒ ኩዌስችን ካላችሁ እዚህ ጋር ቴሌግራም አካውንታቸው አለ፣ ስልካቸው አለ። ቴሌግራም ግሩፓቸውና ቻናላቸውን ደግሞ ዲስክሪፕሽን ላይ ታገኙታላችሁ። ስለዚህ በዛ መሰረት ገብታችሁ ማዋራት ትችላላችሁ ማለት ነው። አሁን ወደ ስራው ስንሄድ እዚህ ሆም ምትለው ላይ ትመለሳላችሁ። ከዚህ አካውንቴን አሁን ብር እዚህ ጋር ለመቀበል ይሄን 600 ከዚህ ላይ 2.5%ን ለመቀበል ግዴታ መጀመሪያ አክቲቬት ማድረግ አለብኝ። ስለዚህ አካውንቴን አክቲቬት ለማድረግ እዚህ ዲፖዚት ምትለው ትነኳታላችሁ። ከዛ እዚህ ጋር እንደምታዩት ይሄ የኒው ዌልዝ አካውንታችሁ TRX አድሬሳችሁ ነው ማለት ነው። ይሄን አድሬስ ተጠቅማችሁ አክቲቬት የምታደርጉት። ስለዚህ እዚህ ጋር ኮፒ የምትለው ትነኳታላችሁ። ከዛን ኮፒ ኦኬ ይላችኋል፣ የስ በሉት። ከዛን በኋላ እዚህ ጋር ከ2 TRX ጀምሬ ሪቻርጅ አደርጋለሁ ማለት ነው። ስለዚህ እኔ አሁን ወደ TRX ወደ ትሩዝ ዋሌት እሄዳለሁ። ከዛን ትሩዝ ዋሌት ላይ ከገባው በኋላ ፒን እናንተ አስገቡ ሊላችሁ ስለሚችል የሆነ ፒን አስገቡት መጀመሪያ ላይ እንደዚህ ለመክፈት የሚረዳችሁ ማለት ነው። ከዛን ወደ አካውንቴ ልግባኔ አካውንቴ ላይ አሁን እንደምታዩት $0.8 ደግሞ 10 TRX አለኝ። ስለዚህ 10 TRX ወደዛ አካውንቴ ልላከው ማለት ነው አክቲቬት እንዲያደርግልኝ። ስለዚህ እዚህ ጋር ሴንድ የምትለው TRX ትነካታላችሁ። መጀመሪያ TRX ያላችሁን TRX ንኩት፣ ከሌላችሁ ደግሞ እዚህ ጋር ገብታችሁ TRX በሉ ማለት ነው። እዚህ ጋር እንደ ጊቭአዌይ ግዴታ አካውንቱ ለመጀመር $2 ስለሚያስፈልጋችሁ እኔ ጀስት TRX ቀደም እዚህ ጋር ግቡና እዚህ ጋር ሪሲቭ የምትለው አንኩት። ከዛን እዚህ ጋር ቺን አድሬስ ኮፒ እዚህ ጋር ቺን በተነክታችሁ ኮፒ በሉና ኮሜንት ላይ አስቀምጡልኝ። ከዛን ራንደም ከሁለት ቀን በኋላ ወይ ከ3 ቀን በኋላ ለራንደም ለ5 ሰው ኦኬ በቃ 5 ሰው አደርገዋለሁ። ለ5 ሰው
ስንት TRX ላድርገው አክቲቬት ማድረግ 2 TRX ነው በቃ 5 TRX ልክላችኋለሁ ለአምስት ሰው ማለት ነው ለአምስት TRX ልካለሁ እዚህ ጋር እቺን ኮፒ በሏትና ኮሜንት ላይ አስቀምጡት ማለት ነው ከዛ እንደዛ ካረጋችሁ በኋላ ሴንድ የምትሉን ተነካላችሁ በዚህ ጋር TRX ካላችሁ በኋላ ማለት ነው እኔ አሁን 10 TRX አለኝ እናንተ ጋር 0 TRX ነው የሚለው ግዴታ TRX ያስፈልጋችኋል TRX መስሩባቸው ወይዎች አሉ ኦንላይን በመስራት ማለት ነው ኦንላይን ዌብሳይቶች አሉ ብዙ ዩቲዩብ ቪዲዮዎች አሉ TRX እንዴት ማግኘት እንደምትችሉ በዛ መስራት ማድረግ ትችላላችሁ ኦር ደግሞ TRXዎችን መግዛት ትችላላችሁ ይሸጣል በብር ልክ እንደ ቢትኮይን ማለት ቢትኮይን እንደሚሸጠው TRXም ልክ ክሪፕቶከረንሲ ነው ይሸጣል ስለዚህ መግዛት ትችላላችሁ ኦር ደግሞ ልክ እንደ ጊቫዌይ ይሰጣችኋል አንድ 5 TRX ማለት ነው ስለዚህ እዚህ ጋር ግቡና እቺ ሴንድ የምትሉን ተነካላችሁ ከዛ በኋላ TRX ካላችሁ በኋላ ከዛ እዚህ ጋር ሪሲፐንት አድሬስ ማለት የቀደም ኮፒ ያደርጋችሁት ነው እዛ ከኒው ዌልዝ አፕ ላይ ኮፒ ያደርግነው አድሬስ አለ እሱን እዚህ ጋር ፔስት የምትሉን ንኳት ከዛ ፔስት ያደርጋል መትላክ የምትፈልጉት አማውንት ይጠይቃችኋል እኔ ለአሁን 10 ነው ያለኝ 10ን ልላከው ከዛን ኮንቲኒው ለዋለሁ ከላይ ከዛን እዚህ ጋር እንደዚህ ነው የሚላክላችሁ ይላል 1.1 TRX ለትራንስፈር ፊ ነው ትራንስፈር ፊ ማለት ምን ጊዜም ክሪፕቶ ከረንሲዎች ከአንድ ቦታ ወደ ሌላ አካውንት ሲሸጋገር ያስከፍላሉ ማለት ለምሳሌ አሁን ኢትሪየም ከፍተኛ ትራንስፈር ፊ ነው ያለው ልክ እንደዛ ይሄ ደግሞ 1.1 TRX or ደግሞ $0.08 ይጠይቃሉ ማለት ነው ስለዚህ ችግር የለውም ጀስት ኮንፊርም ይበሉት ከዛም ፒናችሁን ይጠይቃችኋል ቅድም አስገቡ ያልኳችሁን ፒን ሳይን ስታደርጉ ይጠይቃችኋል እኔ ሱምፓስ ስለዘለልኩት ነው ስለዚህ ፒን ታስገቡልታላችሁ ያስገባችሁትን ፒን አስገቡ ከዛን ሎዲንግ ይላል ከዛን ትራንስፈር ያደርጋል ማለት ነው እንደምታዩት አሁን 0 TRX ነው ያለኝ ትራንስፈር ላይ ነው ያለው ኮምፕሊት አልሆነም ኮምፕሊት እስኪሆን ተጠብቁታላችሁ ከዛን ኮምፕሊት ይሆናል ማለት ነው እንደምታዩት ትራንስፈር ዳለኝ አሁን ኮምፕሊትድ ማለት ነው ኮምፕሊትድ እዚህ ጋር እንደምታዩት ስታተስ ኮምፕሊትድ ስለዚህ አሁን ልኮታል ስንት ዶላር ስንት ማለት ነው 8.9 TRX ልኳል ማለት ነው 1.1 ደግሞ ለትራንስፈር ፊ ተጠቀመ ከዛን አሁን ወደ ኒው ዌልዝ አፓችን እንመለሳለን ከዛን ባክ እንለዋለን ከላይ ከዛን TRX አፑ ላይ ከተመለሳችሁ በኋላ እንደዚህ አሁን ቀጣዩ ፓርት የሚሆነው ምንድነው አሁን አክቲቬት አድርገናል አሁን ዊዝድሮው እናደርጋለን ማለት ነው የሰራነው ብር ቼክ ወደዚህ ያወጣልናል አሁን ከዚህ ከ600 ላይ 2.5% እናወጣ እሱን ለማድረግ እዚህ ጋር ትሬዲንግ ምትላለች እሷን ትነካታላችሁ ከዛን አሁን እዚህ ጋር አውትፑት ሪሲቭ ምትላለች ሪሲቭ በተን 3 መንካት ነው ከዛን እንደምታዩት ሰክሰስ ይላችኋል ሰክሰስ ካለ ያንን ብር አውጥቶላችሁ ማለት ነው ከኖርማል ከ600 ላይ እናንተ ያስገባችሁት አሁን እኛ ያስገባነው 8.9 ስለሆነ የዛን 2.5% ይልክላችሁ ማለት ነው ስለዚህ አሁን አውጥተናል ስለዚህ አሁን ይሄን ወደ TRX አካውንታችን መመለስ እንችላለን እንደምታዩት ነው አሁን 6.54 TRX ማይን አድርጎልኛል አሁን ማውጣት የምችለው ከዛ ያስገባነው ስንት ነበር 8.9 I think 8.9 ነው ስለዚህ 8.9 ነው 2% ማለት ነው 2.5% አስቦ ያመጣልናል ማለት ነው 8.2% ሜቢ 0.225 ነገር ነው ስለዚህ በዛ መሰረት ይኸው እዚህ ጋር ፐርዳ ያለ ማለት ነው ስለዚህ አሁን እዚህ ጋር ዌብሳይቱ ላይ ሰርተናል ዌብሳይቱ ምንድነው እዚህ ጋር ለነገራችሁ የምፈልገው ቶከን የሚባለው ዌብሳይት አለ ከዚህ ጋር በሽርክና የሚሰራ ነው ስለ ካምፓኒው ዲቴል እዚህ ኒውስ ላይ ገብታችሁ ማንበብ ትችላላችሁ ካምፓኒያቸው ስለ ካምፓኒያቸው አለ ስለዚህ በዛ መሰረት ስለዚህ ይሄ ኦንላይን ራሱ ዋሌት አለ ማለት ነው ከዛ ዋሌት ላይ አሁን ወደ ትሩዝ ዋሌታችን እናስገባ ስለዚህ እንደዛ ለማድረግ ዊዝድሮው ለማድረግ ማለት ነው ስለዚህ እዚህ ጋር ትገቡና ዊዝድሮዋል ምትላለች 3 ትነካታላችሁ በተኖች ስቲል ቀስ ያለው ናቸው ጠብቋቸው ከዛን እዚህ ጋር ይጠይቃችኋል ማለት ነው አማውንታችሁንና ዊዝድሮው የምታደርጉበት ይላል ስለዚህ እዚህ ጋር የትሩዝ ዋሌት አካውንታችን ያስፈልገናል ስለዚህ ባክ እንበልና ትሩዝ ዋሌታችን ላይ እንግባ ከዛን እዚች ጋር ግቡና መረጡ እዚች ጋር ቺን ፓርት ነካትና እዚች ጋር ያለችዋን ዛን እሷ ጋር ነካት ከዛን እዚህ ጋር ሰርቹ ላይ ትሮን በሉ ከዛን ትሮን ይመጣላችኋል TRX ከዛን እዚህ ጋር እንደምታዩት የእናንተ እንደዚህ ነው የሚለው ልክ እንደነገርኳችሁ እዚች ሪሲቭ ምትሏን ነካት ከዛን እኔ እንደልክላችሁ ከሰው ስትቀበሉ ማለት ነው ስለዚህ አሁን ሪሲቭ ለማድረግ ነው እናንተ ቺን በተን ተነካላችሁ አሁን ኮፒ አድሬስ ሆናል ማለት ነው ስለዚህ እናንተ ቺን ኮፒ አድርጉና ለኔ ኮሜንት ላይ አስቀምጡልኝ ለጊቫዌይ በዛ በተጨማሪ ደግሞ ለዚህ ፕሮሰስ ደግሞ ቺን ኮፒ ካረጋችሁ በኋላ ወደ ኒው ዌልዝ አፓችን እንመለሳለን ከዛን እዚህ ጋር ኒው ዌልዝ አፕ ላይ ፔስት እዚህ ጋር ዊዝድሮዋል አድሬስ ምትሏጋ ፔስት ታርጓታላችሁ አሁን ኮፒ አረኳትን ከዛን በመቀጠል እዚህ ጋር ዊዝድሮው ማድረግ መፈልገውን አማውንት ነው እዚህ ጋር ያለኝ አሁን አማውንት ዊዝድሮው ማድረግ የምችለው 0.225 ነው ስለዚህ እሱን ኦል እለዋለሁ ማለት ነው ሁሉንም ዊዝድሮው እንዲያደርግልኝ ከዛን ዊዝድሮው ምትሏን ነካዋለሁ ዊዝድሮው ይለኛል yes እለዋለሁ ሰክሰስ ይላል እዚህ ጋር እንደምታዩት ስለዚህ ሰክሰስፉሊ አሁን ዊዝድሮው አድርጌያለሁ ማለት ነው በቀን ዊዝድሮው ማድረግ የምችለው አጥቻለሁ አሁን እንደምታዩት እዚህ ጋር ፐር ዴይ ላይ 0.000 ነው ያለው ቀደም 0.2 ነበረ አወጣኋቸው እንዳለ ማለት ነው ስለዚህ አሁን ተመልሼ እዚህ ጋር ከእንደገና ዊዝድሮው ማድረግ ብፈልግ አያደርግልኝም ምክንያቱም በቀን አንድ ጊዜ ብቻ ነው ማድረግ የምችለው እንደምታዩት በተኑን ብነካው አሁን
ዋንስ ሄደ ይለኛል። ስለዚህ ግዴታ በቀን አንድ ጊዜ ብቻ ነው ማድረግ የምችለው። ዛሬ ይሄን አግኝቻለሁ፣ ነገ ደግሞ ከእንደገና ሄዳለሁ ማለት ነው። አሁን ትረስት ዋሌታችን ላይ ገብተን መግባቱና ለመግባቱን ቼክ እናድርግ። እንደምታዩት አሁን 0. እንደምታዩት ነው ስክሪን ላይ 0.225 TRX ገብቶልናል ማለት ነው። ስለዚህ ኮምፕሊትሊ አሁን 0.225 TRX ሰርተናል ማለት ነው። ስለዚህ እንደዚህ ያርጋችሁ ከዚህ ዌብሳይት ላይ መስራት ትችላላችሁ። እንደምታዩት በጣም ላይክ በቀላል ወይ ካሁን በኋላ ጀስት ምን አረጋ የሚጠበቅባችሁ በየቀኑ እየገባችሁ ከዛ የዛን ዋሌታችሁን የትረስት ዋሌታችሁን ኮፒ ያረጋችሁ ብቻ በየቀኑ እየገባችሁ ዊዝድሮ ማለት ነው። ነገም ዊዝድሮ ትሉታላችሁ፣ ከነገ ወዲያም ዊዝድሮ። ስለዚህ በቀን 2.5 ይሰጣችሁ ከትንሽ ጊዜ በኋላ ብዙ TRX ይኖራቸው ማለት ነው። እንደነገርኳችሁ ደግሞ ቢትኮይኖች ወር ደግሞ ክሪፕቶ ከረንሲዎች ዝም ብሎ የሚቆሙ ነገር አሉ። ከዛሬ ቫልዩአቸው ነገ ቫልዩአቸው ይጨምራል። ስለዚህ ይሄ ነገር ይጠቅማችኋል ብዬ ነው ይሄን ቪዲዮ የሰራሁት። እዚህ ጋር አንዳንድ እንትኖች አሉ። ለምሳሌ ቢል ሚሊዮን በተን ካያችሁት እስካሁን የሰራቻቸውን ፕሮፊቶች ምናምን ነው የሚያሳያችሁ ማለት ነው። የተላላኳቸውን ስንት ብር እንደላካችሁ ስንት ብር እንደተቀበላችሁ ምናምን ያሳያችኋል ማለት ነው። እንደምታዩት ነው መጀመሪያ ላይ ኢንቨስት ያረኩበት TRX አለ። ኢንቨስት አረግን ከዛ በኋላ ዊዝድሮ አረኩት ማለት ነው፣ አወጣሁት። ስለዚህ ቢሎችን ነው የሚያሳያችሁ እዚህ ጋር ማለት ነው። ሁለተኛው በተን እዚህ ጋር ሪቻርጅ የሚለው ነው። ስለዚህ ሪቻርጅ የሚለውን ከነካችሁት ኢንቨስት ያደረጋችሁትን ብር ያሳያችኋል ማለት ነው። ያ ማለት መጀመሪያ አካውንቱን አክቲቬት ስናደርግ የምናስገባው ብር ሪቻርጅ ነው የሚባለው። እንደምታዩት ቅድም ያስገባነው 8.9 TRX ነበር ያስገባነው። ስለዚህ ይሆናል እንደምታዩት 8.9 TRX ሪቻርጅ አድርጋችሁበታል ይናና ማለት ነው። ከእንደገና አሁንም እዛ ዲፖዚት ላይ ገብተን ወደዚህ አካውንት ምን ልክ ሆነ እዚህ ሪቻርጅ ላይ ይደረደራሉ ማለት ነው። ቅድም እንደነገርኳችሁ ከ2000 በላይ ሪቻርጅ የምታደርጉ ከሆነ በቀን 3% ማውጣት ትችላላችሁ ማለት ነው ከ615 TRX ላይ። ይሄ 600 TRX ደግሞ እዚህ ጋር የሚቀመጠው 600 TRX ደግሞ ላይክ የሚቀመጥ ብቻ አይደለም፣ እንደምታዩት እንደ ማይኒንግ ነገር ይሰራል። ስለዚህ በየቀኑ ይሄ 600 እየጨመረ ይሄዳል ማለት ነው። አክቲቬት ስታደርጉት ራሱ እንደምታዩት ይጨምራል ማለት ነው። ሌላው እዚህ ፕሮሞሽን የሚለው ነው። ፕሮሞሽን የሚለውን ከነካችሁት ደግሞ በእናንተ ሊንክ የሚገቡትን ሰዎች እዚህ ላይ ያሳያችኋል ማለት ነው። ስለዚህ በእናንተ ሊንክ የገቡ ሰዎች ምን ያህል ብር እንደሰሩ ምናምን እዚህ ጋር ያሳያችኋል። ስለዚህ እናንተን አይዲ ተጠቅመው ሎጊን ያደረጉ ሰዎች እዚህ ጋር እነሱ ኢንቨስት ሲያደርጉ አክቲቬት ሲያደርጉ አካውንታቸውን በሆነ TRX ማለት ነው እዚህ ጋር ያሳያችኋል። እዛን ምን ያህል እንደሰሩ እነሱ ምን ያህል ከነሱ ላይ እንደነገርኳችሁ 3% የተቀነሰ ስለሚሰጥ ማወቅ እንችላለን ማለት ነው። እዚህ ጋር ያሳየናል ማለት ነው። የእናንተን እዚህ ጋር ይሄን ያህል ካልኳችሁ ሼር ለማድረግ ይሄ መጀመሪያው ሜትር ነው ኢንቨስት በማድረግ። ሁለተኛው ሜትር ሼር በማድረግ ነው። ስለዚህ ሼር ለማድረግ እዚህ ጋር ሼር ምትል በተናለች 3 ሳንት ነኳታላችሁ። ከዛም በዌብሳይት ሎጊን እንዲያደርጉ መፈልጉ ከሆነ እዚህ ጋር የዌብሳይት ሊንክ አላቸው። እሱን ኮፒ በሉና ላኩላቸው። ከዛም በዌብሳይት ያደርጋሉ። ሁለተኛው ነገር ደግሞ እዚህ ጋር አይዲያችሁን ይሰጣችኋል። ስለዚህ ይሄን አፕ አሁን በቴሌግራም ወር ደግሞ በሆነ ነገር ለጓደኞቻችሁ ላኩላቸውና እናንተ ጋር ይሄ የኔ አካውንት ነው ይሄን ነው ቅድም የሰጣችሁ ለእናንተ ስክሪን ላይ እናንተ ደግሞ እዚህ ጋር የእናንተ አካውንት ስላለ እሱን ላኩላቸው። ስለዚህ ግዴታ ሪኳየርድ ነው። ስለዚህ ይሄንን አይዲ ለእናንተ ላኩላቸው ማለት ነው። ዌብሳይት ላይም ቢሆን አፕሊኬሽን ላይም ቢሆን ይሄ አይዲ ግዴታ ነው፣ ሼር ያደረጋቸው ሰው አይዲ ማለት ነው። ስለዚህ በዚህ አይዲ መሰረት ሎጊን ያደርጋሉ። ለእናንተ የሚታሰብላችኋል የሆነ ነገር፣ ለነሱ ደግሞ ይሰሩበታል ብር ማለት ነው። ለዛሬ ይዤላችሁ መጣሁት ቪዲዮ ይሄን ይመስላል። እንደወዳችሁ ተስፋ አደርጋለሁ። በቀላሉ ይሄን አፕ በመጠቀም ብር ስሩበት። ላይክ እንደደጋጋችሁ ቢትኮይን የሚቆም ነገር አለ፣ ሁል ጊዜ እያደገ ነው። ከትናንትና ዛሬ አድጓል። ቢትኮይን እንደምታዩት ነው፣ ከድሮ አሁን በጣም ጨምሯል። ስለዚህ ይሄ ነገር ለወደፊት ስለሚጨምር ቢያንስ ዛሬ አንድ TRX ቢኖራችሁ ለወደፊት በጣም ብዙ ብር ይሆንላችኋል በሚለው ሐሳብ ነው ቪዲዮ ሰራላችሁ። እንደወዳችሁ ተስፋ አደርጋለሁ። ስለዚህ ላይክ ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ይሄ ቪዲዮ ከተመቻችሁና ደግሞ መኒ ሜኪንግ ቪዲዮ የምትወዱ ከሆነ ላይክ አሳዩ እና ጊቫዌይ እንዳትረሱት። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።